ሰላም ውድ ተመልካቾቼ እንደምን አላችሁ? ጌትሽ ነኝ ከእንግሊሽ አማሪክ 3323። ዛሬ ደግሞ 6 የመስተዋድድ ህጎችን እንማራለን። 6 preposition rules ብያለሁ፣ ወይም ደግሞ 6 የመስተዋድድ ህጎች። መስተዋድዶችን ስንጠቀም ማስታወስ ያለብን 6 ህጎችን ዛሬ እናያቸዋለን ማለት ነው። እንኳን ወደዚህ በሰላም መጣችሁ። አዲስ የመጣችሁ ሰብስክራይብ ማድረጉን እንዳትረሱ እላችኋለሁ ማለት ነው። በመጨረሻ ደግሞ እንዴት ሌሎች ትምህርቶችን እንደ አግኝታችሁ እንዴት እንደምትማሩ አሳያችኋለሁ ማለት ነው። ስለ መስተዋድድ ብዙ ያስተማርኳቸው ሌሰኖች አሉ፣ በጣም ብዙ። እነሱን ሁሉ አስቀምጬላችኋለሁ። እነሱንም በተጨማሪ እንዴት እንደምትማሩ አሳያችኋለሁ ማለት ነው። ኦኬ፣ እስከዛ ግን ቆዩላችኋለሁ። መጀመሪያ ከዴፊኒሽን እንጀምራለን። prepositions are important word class. Prepositions are important word class. መስተዋድዶች ጠቃሚ የቃል ክፍሎች ናቸው ማለት ነው። በአማርኛ ጽፌያለሁ ከታች። መስተዋድዶች ጠቃሚ የቃል ክፍሎች ናቸው። የቃል ክፍሎች word class, word type ወይም ደግሞ part of speech፣ በጣም ጠቃሚ የቃል ክፍል ናቸው። ኦኬ። Prepositions to, of, in, for, on, with, at, by and from are common in English. እነኚህ ኮመን ናቸው እንግሊዝኛ ውስጥ። ከላይ የተዘረዘሩት ታዋቂዎቹ ናቸው ብያለሁ። በእንግሊዝኛ ውስጥ እነኚህ ታዋቂዎቹ ናቸው። ወይ ታዋቂዎቹ መስተዋድዶች እነኚህ ናቸው ማለት ነው። ኦኬ። ስለዚህ እነኚህን በደንብ ማወቅ ይጠበቅብናል። በተጨማሪም ሌሎቹንም ማወቅ አለብን ማለት ነው። ኦኬ። ስለዚህ እነዚህን አሁን እኛ እንዴት ነው የምንጠቀማቸው የሚለውን 6 ህጎች እንማራለን። 6 ህጎች። የመጀመሪያው ህግ preposition is always followed by an object ይላል። preposition is always followed by an object. preposition ወይም መስተዋድድ ከመስተዋድድ ቀጥሎ ተሳቢ ሁሌም ይመጣል ይላል። መስተዋድድ ከተጠቀመን ከሱ ቀጥሎ ምን አለ ማለት ነው? ተሳቢ ወይም ደግሞ ኦብጀክት የሚባል ነገር አለ። ኦብጀክት ምንድን ነው የሚል ነገር ደግሞ ከመጠየቅ ከፈለጋችሁ ሳብጀክት፣ ቨርብ፣ ኦብጀክት ያረፍተ ነገር 3ቱ ክፍሎች ናቸው። እነሱንም ያስተማርኩበት ሌሰን አለ። እሱንም እነግራችኋለሁ እንዴት እንደምትማሩ ማለት ነው። ስለዚህ ግን ይሄንን መጨረስ ስላለብን እንቀጥላለን። preposition is always followed by an object ይላል። በተሳቢ ነው ከመስተዋድድ ቀጥሎ ሁሌም የሚመጣው ምንድነው ነው የሚለን? ተሳቢ ነው ይለናል። ለምሳሌ እዚህ ጋር በምሳሌ አስቀምጨዋለሁ። እንዴት ነው ከተሳቢ ቀጥሎ የሚመጣው የሚለውን ስንመለከት እዚህ ጋር ኤግዛምፕል they are in the kitchen ይላል። they are in the kitchen የሚለው አረፍተ ነገር ውስጥ አሁን ለምሳሌ in የምትል preposition አለች። ኦኬ። the kitchen የሚል ደግሞ አለ ቀጥሎ ማለት ነው። in የምትለው preposition ወይም መስተዋድድ ናት። ኦኬ። they are in the kitchen ካለ in የምትለው መስተዋድድ ናት። the kitchen ደግሞ ምንድነው? ኦብጀክት ነው ማለት ነው። የአረፍተ ነገሩ ኦብጀክት ነው። ስለዚህ ኦብጀክቱ ከምን ቀጥሎ ይመጣል ማለት ነው? ከፕሪፖዚሽን። ሁሌም ፕሪፖዚሽን ካለ ኦብጀክት አለ ማለት ነው። ኦብጀክት፣ ሳብጀክት፣ ቨርብ፣ ኦብጀክት የሚል ሌሰን አስተምሬያለሁ። እሱን ምንድነው ሳብጀክት፣ ምንድነው ኦብጀክት፣ ምንድነው ቨርብ የሚለውን ለመማር ከፈልጋችሁ ደግሞ እሱንም አስተምሬያለሁ። ከዚህ ሌሰን በኋላ ወደዛ ሄዳችሁ መማር ትችላላችሁ ማለት ነው። የት እንዳሉ አሳያችኋለሁ። ሁለተኛ ወይም ቢ ላይ ስንመለከት ደግሞ I will call after work። ይሄም እንደዛው ነው። I will call after work። ለምሳሌ after work የሚል አለ። after preposition ነው፣ work ደግሞ ተሳቢው ነው ማለት ነው። ኦኬ። ስለዚህ preposition ሁሌም በምንድን ነው የሚከተለው ማለት ነው? በተሳቢ ማለት ነው። ከዛ ተሳቢ መሆን የሚችሉት ምን አይነት ቃላቶች ናቸው የሚለውንም እኔ ተናግሬ አስተምሬያለሁና እነሱንም ሁሉ መማር ትችላላችሁ ማለት ነው። ሁለተኛ ህግ፣ አንደኛው ህግ ምንድነው ብለናል? የመጀመሪያው ህግ preposition is always followed by an object ነው። ሁለተኛው ህግ ደግሞ
ፖዚሽን አውቄ ነው እዚህ ጋር በሃይፈን ለያይቼ ያስቀመጥኩት ፕሪ የምትለውና ፖዚሽንስ የምትለዋ ፕሪፖዚሽንስ ሚንስ ፕሌስ ቢፎር ማለት ነው። ፕሪ ማለት እንደምታውቁት ፕሪ ማለት ባለፈው ስለ ቅጥያ ሳስተምር ፕሪ የምትለዋን ፕሪፊክስ አድርጌ ያስተምራለሁ። ፕሪ ማለት ቢፎር ማለት ነው። ፖዚሽንስ ፕሪፖዚሽንስ ማለት ፕሌስ ቢፎር አስቀድሞ ማስገባት ማለት ነው። ኦኬ ከሆነ ቃል ቀድሞ የሚገቡ ስለሆኑ ለዛ ነው ፕሪፖዚሽንስ የተባለው። ፕሪ ማለት ቀድሞ፣ ፖዚሽን መግባት ነው። ስለዚህ ፕሪፖዚሽን ማለት ቀድሞ መግባት ማለት ነው። ስለዚህ ፕሪፖዚሽኖች they come before the object ይላል። so they come before the object ከኦብጀክቱ ቀድሞ ይገባሉ ይላል። ስለዚህ ፕሪፖዚሽንስ ማለት ከፊት ለፊት መግባት ማለት ነው። መስተዋደዶች ስለዚህ ከተሳቢ ቀድመው ይገባሉ ማለት ነው። ከፊት ለፊት ከተሳቢ ፊት ለፊት የሚገቡ ቃላቶች ናቸው። ምንድነው? መስተዋደዶች ማለት ነው። ኦኬ በምሳሌ እዚህ ጋር እንመለከታለን። she lives in China ካልን እዚህ ጋር she lives in China እሷ የምትኖረው ቻይና ውስጥ ነው ማለት ነው። ኢን የምትለዋ ፕሪፖዚሽን አለች፣ ከዛ ደግሞ ቻይና አለች ማለት ነው። ስለዚህ ኢን ከቻይና ወይም ደግሞ ከኦብጀክቱ ቀድሞ ነው የገባው ማለት ነው። ኢን ቻይና። ስለዚህ ፕሪፖዚሽንስ የምትለዋን እንዳትረሷት፣ ትርጉሟ ራሱ ፕሪ የምትለዋን ፖዚሽንስ ከምትለዋ ለያይቺ ያስቀመጥኩት አውቄ ነው ማለት ነው። ምክንያቱም ፕሪ ማለት ቀድሞ ማለት ነው። ፖዚሽንስ ማለት ደግሞ መግባት ወይም መቀመጥ ማለት ነው። ስለዚህ ከምኑ ከኦብጀክቱ ቀድመው የሚገቡ ቃላቶች ናቸው ማለት ነው። ለዛ ነው እንደ ስማቸው። ሁለተኛው ህግ ነው። ሶስተኛውና በጣም ጠቃሚው ደግሞ a pronoun coming after a preposition is an object pronoun። ኦኬ ተውላጠ ስም ከመስተዋድድ ቀጥሎ ከመጣ ተሳቢ ነው፣ ተሳቢ ይሆናል ማለት ነው። የዛ አረፍተ ነገር ተሳቢ ይሆናል ማለት ነው። ፕሮናውኖች ተሳቢ ይሆናሉ ብለን አስተምሬያለሁ። ይህንን ትምህርት ስለ ሳብጀክት ቨርብ እና ኦብጀክት ያንን ትምህርት ስትማሩ እሱን ታውቃላችሁ ማለት ነው። a pronoun coming after a preposition ከመስተዋድድ ቀጥሎ ከገባ ምን ፕሮናውን ተውላጠ ስም። አንድ ተውላጠ ስም ቀጥሎ የሚመጣው ከመስተዋድድ ቀጥሎ ከሆነ ያኛው ፕሮናውን ወይም ደግሞ ተውላጠ ስም ምን ይሆናል ማለት ነው? ኦብጀክት ፕሮናውን ይሆናል። ፕሮናውን እንደ ሳብጀክት እና እንደ ኦብጀክት እንጠቀማለን። ኦኬ ኦብጀክት ፕሮናውን የሚባለው ሳብጀክት ፕሮናውን ሺ ዘይ ምናምን የሚባሉት ሳብጀክት እንደ ሳብጀክት ወይም እንደ አረፍተ ነገር ባለቤት ስለሚመጡ እነሱ ሳብጀክት ፕሮናውን ይባላሉ። ነገር ግን መጨረሻ ላይ የሚገቡ እንደ ሄር እንደ ሂዝ ምናምን እንደ ሂም እነዚህ ደግሞ ኦብጀክት ፕሮናውን ይባላሉ። እስቲ ምሳሌ እንመለከታለን ማለት ነው። ኤግዛምፕል ለምሳሌ ሜሪ ጌቭ ዚስ ቱ ሚ ይላል። ሜሪ ጌቭ ዚስ ቱ ሚ ይላል። እዚህ ጋር ሜሪ ይህንን ለእኔ የሰጠች ማለት ነው። በዚህ አረፍተ ነገር ውስጥ ሜሪ ጌቭ ዚስ ቱ ሚ የሚለውን ቱ ሚ ቱ ምንድናት? እዚህ ጋር ፕሪፖዚሽን ናት ማለት ነው። ሚ ደግሞ ምንድናት? ኦብጀክት ፕሮናውን ናት ማለት ነው። ሚ መጨረሻ ላይ ወጣች። ሳብጀክት ስትሆን ግን ሂ ወይም ሺ ነው የሚሆነው። ሚ ማለት ነው አሚን አይ ነው። አይ ሳብጀክት የሚ ሳብጀክት አይ ነው። ሚ ግን ምንድን ነው የሚሆነው ማለት ነው? ኦብጀክት ሆኖ ነው የሚገባው ሚ መጨረሻ ላይ። ኦኬ ሁለተኛው ወይም ቢን ስንመለከት ደግሞ this is for you ይላል። ለምሳሌ ይህ ላንተ ነው። ስለዚህ ይሄኛውም ፎር ከሚለው ፕሪፖዚሽን ቀጥሎ ዩ የሚለው ተውላጠ ስም ስለገባ ይሄ ተውላጠ ስም ምንድነው ማለት ነው? ኦብጀክት ፕሮናውን ነው። ሳብጀክት ፕሮናውን እና ኦብጀክት ፕሮናውን የሚባሉ አሉ። እነሱን መማር ከፈለጋችሁ በኮሜንት ታስታውቁኝና ዛሬ አሁን ኮሜንት ጽፉልኛላችሁ። ስለ ፕሮናውን ማለትም ሳብጀክት ፕሮናውን እና ኦብጀክት ፕሮናውን ምንድነው ልዩነታቸው፣ አጠቃቀማቸውስ የሚለውን መማር የምትፈልጉ ከሆነ እንዳስተምር የምትፈልጉ ከሆነ እንፈልጋለን ብላችሁ እንድታስታውቁኝ አሳስባችኋለሁ ማለት ነው። እኔ አዘጋጃለሁ ማለት ነው ሌሰን በዛ ላይ። ኦኬ ስለዚህ ተውላጠ ስሞች መጨረሻ ላይ ከፕሪፖዚሽን ቀጥለው ሲመጡ
ኦብጀክት ፕሮናውን ይሆናሉ በሚለው እንስማማለን ለዛሬ ማለት ነው። አራተኛውን ህግ እንመለከታለን። አራተኛው ህግ to can be a preposition or an infinitive to can be a preposition or infinitive ይላል። ኦኬ to የምትለዋ መስተዋድድ ግራ እንዳታጋባችሁ to የምትለዋ አንዳንዴ መስተዋድድ ትሆናለች፣ አንዳንዴ ደግሞ ኢንፊኒቲቭ መሆንም ትችላለች ማለት ነው። እንዴት የሚለውን ኢንፊኒቲቭ እንዴት ትሆናለች፣ እንዴት መስተዋድድስ ትሆናለች የሚለውን እስቲ በምሳሌ እንመለከታለን ማለት ነው። to as a preposition to እንደ መስተዋድድ ስትገባ እዚህ ጋር ለምሳሌ to እንደ መስተዋድድ I went to school ይላል። I went to school እኔ ትምህርት ቤት ሄድኩ ማለት ነው። አሁን እዚህ ጋር እንደ ፕሪፖዚሽን ወይም እንደ መስተዋድድ ነው የገባችው። ምክንያቱም ከቱ ቀጥሎ የገባው ምንድነው? ኦብጀክት ነው። ኦብጀክት ናውን የሆነው ስኩል የሚለው ኦብጀክት ነው። ኦኬ ስለዚህ ኦብጀክት የሚሆኑት ናውኖችና ፕሮናውኖች ብቻ ነው ብያለሁ። በዛ ሌሰን ላይ እንድትማሩ ማሳስባችኋለሁ ማለት ነው። ስለዚህ ኦብጀክት እዚህ ጋር የሆነው ስኩል ነው። ቱ ስኩል ወደ ትምህርት ቤት፣ ወደ የምትለው አናቱ ማለት ነው። ወደ ትምህርት ቤት ስንል እዚህ ጋር ትምህርት ቤት ምንድነው ማለት ነው? ኦብጀክት ነው፣ ናውን ነው ወይም ስም ነው፣ የሆነ ድርጅት ስም ነው ማለት ነው። ኦኬ ስለዚህ ኦብጀክት መሆን ስለቻለ ይሄኛው ከሱ በፊት ቱ ስትገባ ምን ትሆናለች ማለት ነው? ፕሪፖዚሽን ትሆናለች። ኦኬ ነገር ግን ቱ አዝ ኢንፊኒቲቭ ደግሞ ቱን ከቨርብ ጋር የምንጠቀምበት ጊዜ አለ። ቱን ከቨርብ ጋር ስንጠቀም ቱ ፕሪፖዚሽን ወይም መስተዋድድ አትሆንም። ምንድነው የምትሆነው? ኢንፊኒቲቭ ነው የምትሆነው ማለት ነው። ኦኬ ኢንፊኒቲቭ ትሆናለች። ለምሳሌ they want to swim to read to dance to sing ምናምን የሚሉ ቃላቶች ኢንፊኒቲቭ ናቸው። ቱ ሲደመር ግስ ማለት ነው። ቱ ስኩል ለምሳሌ ቀደሙ ቱ ስኩል የሚለው ይሄ ቱ ስኩል ግስ አይደለም። ነገር ግን እዚህ ጋር ቱ ስዊም ቱ ዳንስ ቱ ረን ምናምን ካልን እነኚህ ግሶች ናቸው። ስለዚህ ቱ እዚህ ጋር ምን ሆና ነው የምታገለግለው ማለት ነው? ኢንፊኒቲቭ። ስለዚህ ቱ ከግስ ቀድማ ስትገባ ኢንፊኒቲቭ ነው የምትሆነው። ቱ ከግስ ሳይሆን ከስም ወይም ደግሞ ከፕሮናውን ወይም ከናውን ቀድማ ስትገባ ግን ፕሪፖዚሽን ትሆናለች ማለት ነው። ለምሳሌ ቱ ስኩል ስትሆን ቱ ምንድናት? ፕሪፖዚሽን ናት። ቱ ስዊም ሲሆን ግን ቱ ምንድናት? ኢንፊኒቲቭ ናት ማለት ነው። ኦኬ ወደሚቀጥለው ህግ እናልፋለን። አምስተኛው ህግ ፕሪፖዚሽን ካን ቢ ዋን ኦር ሞር ወርድስ መስተዋድድ አንድ ወይም ከዛ በላይ ቃላት ሊሆን ይችላል ይላል። ኦኬ መስተዋድድ አንድ ቃል ሊሆን ይችላል ወይም ደግሞ ከዛም በላይ ቃላት ሊሆን ይችላል ይላል። ለምሳሌ እስቲ እንመልከት እዚህ ጋር ለምሳሌ ዋን ወርድ አንድ ቃል ብቻ ሲሆን ቱ ፎር ፍሮም ዊዝ ባይ ኢን ኦን ቢፎር ኢንቱ እነኛ አሁን አንድ ቃል ብቻ ናቸው። ኢንቱም አንድ ቃል ነው። አንድ ላይ ኢን እና ቱ አንድ ላይ ሲገቡ ኢንቱ ይሆናሉ። አንድ ቃል ነው የሚሆኑት። ኦኬ ሞር ዛን ዋን ወርድስ ደግሞ የሚሆኑ ፕሪፖዚሽኖች አሉ። ለምሳሌ ኢን ስፓይት ኦፍ ኢን ስፓይት ኦፍ ሶስት ቃል ነው የሆኑት። አሁን የተለያዩ አንድ ላይ አልተጣበቁም ማለት። አኮርዲንግ ቱ ይሄም ሁለት ነው። ቤዝድ ኦን ይሄም ሁለት ነው ማለት ነው። ስቲል ግን ምንድናቸው? መስተዋድድ ናቸው ማለት ነው። ኦኬ ወደሚቀጥለው ደግሞ ስናልፍ ፕሪፖዚሽን is never followed by a verb ቅድም ከተናገርነው ጋር ይመሳሰላል ማለት ነው። ፕሪፖዚሽን ከቨርብ ጋር አይገባም ይላል። ለምሳሌ ቱ ጎ የሚለውን ቱ ስዊም የሚለውን ቅድም ያየናትን እቺን ብትመለከቱ ቱ ስዊም እዚህ ጋር ስለዚህ ቱ ፕሪፖዚሽን አይደለችም ማለት ነው። ኦኬ ቱ ምንድናት? ኢንፊኒቲቭ ናት። ምክንያቱም ቱ is never followed by a verb. Preposition is never followed by a verb. Preposition ከፕሪፖዚሽን ወይም ከመስተዋድድ ቀጥሎ ግስ አይገባም ወይም ደግሞ ግስ ከመስተዋድድ ቀጥሎ አይገባም ማለት ነው። ከገባ ፕሪፖዚሽን አይደለም ማለት ነው። ኦኬ ስለዚህ ዛሬ ተማርነው ይሄን ይመስላል።